የታሪኩ ባባ የመጨረሻው ወዳጅ የተሰኘው ፊልም ሊመረቅ ነው። በብዙ ይዘን ታዋቂነትና አድናቆትን ያገኘው ተወዳጁ ተዋናይ ታሪኩ ባባ የመጨረሻው ፊልም የሆነው ወዳጅ የተሰኘው ፊልም የፊታችን የካቲት 27 በብሔራዊ ቲያትር ወዳጅ ዘመድ በተገኙበት በደማቅ ሁኔታ ሊመረቅ ነው። የፊልሙ ፕሮዲውሰር የሆነው ኤልያስ ፋንታውን ለታዳሳ አዲስ በሰጠው መግለጫ የታሪኩ ባባ የመጨረሻ ፊልም እንደሆነና ነገር ግን ያልወጣ ገና ሁለት ፊልሞች እንዳሉት ተናግሯል። ኤልያስ ለታዳሳ አዲስ እንደተናገረው ወዳጅ የተሰኘው ፊልም የተቀረጸው ከአንድ አመት ከአራት ወር በፊት እንደነበረና ኤዲቲንጉን ለመስራት 6 ወር እንደፈጀባቸው ተናግሯል። ወዳጅ የተሰኘው ፊልም የሚያተኩረው ወዳጅነትና ጓደኝነት ላይ እንደሆነና በፊልሙ ላይም የዋና ገጸ ባህሪውን ድርሻ የተጫወተው ታሪኩ ባባ ሲሆን አብረውት የሰሩት እነ ደረጀ ኃይሌ፣ ቸርነት ፍቃዱ፣ ኖሃሚ መሰረት፣ ምህረት ታደሰና ትላልቅ የፊልም ባለሙያዎች ተሳትፈውበታል። በወዳጅ ፊልም ላይ በድርሰት ግዛቸው ገብሬ፣ በፊልም ጽሁፍ አላዛር ሳለልኝ እንዲሁም በዝግጅት መዝሙረ ዳዊት መሳተፋቸው ተገልጿል። የፊልሙ ርዝማኔ 1:42 ሲሆን የሰራነው ፊልም ጥሩ ነው ብለን እናስባለን፣ ተመልካቾቹም እንደሚወዱት ሙሉ እምነት አለን ሲል ለታዲያስ አዲስ የፊልሙ ፕሮዲውሰር የሆነው ኤልያስ ፋንታውን ተናግሯል። የተለያዩ የመዝናኛ መረጃዎችን ለማግኘት የፍርቱናን ቻናል ሰብስክራይብ ማድረጉ እንዳይረሳ።